ዛሬ ማቀርብላችሁ በ2019 የተለቀቀውን ካፕቴን ማርቨል የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር ቨርስ የተባለች በጣም የተጎዳች ሴት ከአፍንጫዋ ሰማያዊ ደም ሲፈስ ይታያል። አንዲት ትልቅ ሴትም የሆነ ሰው ላይ ሽጉጥ ደቅና ታያለች። ሁኔታውን ለመረዳት ገና እየሞከረች ሳለ ከጭሱ ውስጥ ሽጉጥ የያዘ ሰው ወጥቶ ትልቋ ሴት ላይ ሽጉጡን ይደቅናል። ከዚያም በድንገት ከተኛችበት ትነቃለች። የተፈጠረው ሁሉ በህልሟ እንደነበር ትረዳና በ1995 የክሪ ስልጣኔ ዋና ከተማ የሆነችውን የሃላ ከተማን በመስኮቷ ትመለከታለች። ከዚያም አማካሪዋ ወደ ሆነው ዮንድሮግ ወደ ተባለው ሰው በመሄድ እንቅልፍ ሊወስዳት ስላልቻለ አብሯት እንዲሰለጥን ትጠይቀዋለች። የትግል ችሎታዋን ለማሳደግ አብሯት እየተለማመደ እያለ በህልሟ አዲስ ነገር አይታ እንደሆነ ይጠይቃታል። ይህም ከዚህ ቀደም በተደጋጋሚ ህልም እንደምታይ ያስረዳናል። ፍልሚያውን እየተሸነፈች በመሆኗ በጣም ተናዳ እጇ ላይ ባለው ፓወር ታስፈራረዋለች። እሱም ለጦረኛ ከስሜት የበለጠ አደገኛ ነገር ስለሌለ እንድትቆጣጠረው ያስጠነቅቃታል። አለበለዚያ ግን ከከፍተኛው ኢንተለጀንስ ጋር መገናኘት እንደሚኖርባት ይነግራትና ትግላቸውን ይቀጥላሉ። እሷ ግን በመጨረሻም በፓወሯ ትመታዋለች። በዚህ የተነሳ የክሪን ግዛት ወደሚያስተዳድረው ሰው ሰራሽ ጠቅላይ ኢንተለጀንስ ይሄዳሉ። በጉዞው ላይ ሳሉ ቨርስ ጠቅላይ ኢንተለጀንሱ ምን እንደሚመስል ትጠይቀዋለች። እሱም ምን እንደሚመስሉ የሚወስነው ንቃተ ህሊናቸው እንደሆነ ያስረዳታል። ከዛም ዮንድሮግ ኃይሏን እንዴት እንደምትቆጣጠር እያስተማራት እንደሆነ ያስታውሳታል። ነገር ግን ኃይሏን ለመቆጣጠር በቅድሚያ ስሜቶቿን መቆጣጠር ይኖርባታል። በስብሰባው ላይ ጠቅላይ ኢንተለጀንሱ በህልሙ ያየቻትን ትልቅ ሴት መስላ ትመጣለች። ምንም እንኳን ዮንድሮግ ዝግጁ መሆኗን ቢያምንም ኢንተለጀንሷ ግን እንደዛ እንደማታምን ትናገራለች። እናም ለዘመናት ስልጣኔያቸውን አደጋ ላይ የጣሉት ስክሩል የተባሉት ፍጥረታት ሰለባ መሆኗን ታስታውሳታለች። የረጅም ጊዜ ጠላታቸው የሆኑት ስክሩሎች የተለያዩ ዓለማትን አንድ በአንድ በመቆጣጠርና ማንኛውንም ቅርጽ በመያዝ ለኋላ ከተማት ስጋት በመሆናቸው እነሱን ማስወገድ ይኖርባቸዋል። ቨርስ ስታርፎርስ የተባለውን የተልእኮ ቡድን እንድትቀላቀል በጠቅላይ ኢንተለጀንሷ ይፈቀድላታል። ከዚያም ሚንረቫ፣ ኮራት፣ ብሮንቻርና አትላስን ባካተተው ቡድን ሶላር የተባለውን ሰርጎ ገብ የፍለጋ ተልእኮ ላይ ዮንድሮግ ለስታርፎርስ አጭር መግለጫ ይሰጣል። በተጨማሪም ስክሩሎች ቶርፋ የተባለችውን ፕላኔት እንደተቆጣጠሩ ለቡድኑ ያሳውቃል። ከዚያም ዮንድሮግ ቡድኑ በዓለም ላይ ወረራ እንዲያደርግ አጭር መመሪያ ይሰጣል። ስለዚህ ቨርስ እና የተቀሩት የስታር ፎርስ አባላት ወደ ላይኛው ወለል ለመድረስ ልብሳቸውን በመጠቀም በውሃ ውስጥ ያልፋሉ። ብዙም ሳይቆይ የቶርፋ ተወላጆች ስክሩሎች እንደሆኑና ተልእኮ ወጥመድ እንደነበር ይገነዘባሉ። የተቀረው የስታር ፎርስ ቡድን ሲያፈገፍግ የስክሩሎቹ አዛዥ ታሎስ ሶላርን በመምሰል አታሉ ቨርስን ጠልፎ ወደ ስክሩል የጠፈር መንኮራኩር ይወስዳታል። በስክሩል የጠፈር መንኮራኩር ላይ ታሎስ በህይወቷ ውስጥ የተለያዩ ጊዜያት ያጋጠሟትን ትውስታዎች ለማግኘት በሚያስችለው የትውስታ መፈተሻ ማሽን ውስጥ ያስቀምጣታል። እስካሁን ድረስ ግን ቀጥሎ የሚሄዱበትን የሲ53 ወይም ምድር በመባል የምትታወቀውን ፕላኔት መገኛ ቦታ ብቻ ነው ያገኙት። ታሎስ ትውስታዎቿን እንደከፈተላት ቨርስ ራሷን ከሳተችበት ትነቃለች። በብርሃን ፍጥነት ስለሚሰራው ሞተር መረጃ ከእሷ እንደሚፈልግ ይገልጽላታል። በመቀጠል ሳታስበው በመንኮራኩር ውስጥ ትልቅ ፍንዳታ በመፍጠር በታሎስ በተተኮሰ የማምለጫ ፓድ ላይ ትገባለች። ከዚያም ምድር ላይ በሚገኝ አደባባይ ላይ በሚገኘው ብሎክበስተር ቪዲዮ የተባለ የንግድ ቦታ ጣሪያ ላይ ተከስክሳ ትወድቃለች። ከዚያም ከስታርፎርስ ጋር ለመገናኘት ትሞክራለች። ነገር ግን ግንኙነቶቿ ተቋርጠዋል። የደህንነት መኮንኑም ትመለከተውና የመገናኛ መሳሪያዎችን የት ልታገኝ እንደምትችል ትጠይቀዋለች። እሱም በአቅራቢያው ወዳለው የመገናኛ ሬዲዮ መሸጫ ይጠቁማታል። በማግስቱ ታሎስና ስክሩሎቹ በሎስ አንጀለስ የባህር ዳርቻ ላይ የአሳሾቹን ማንነት ይላበሳሉ። በተመሳሳይ ጊዜ ቨርስ የመንገድ ዳር ክፍያ ስልክ በመጠቀም ከስታርፎርሶች ጋር ታወራለች። ከዮንድሮግ ጋር አጭር ውይይት ካደረገች በኋላ ለሚቀጥሉት 22 ሰዓታት በምድር ላይ እንደምትቆይ ትረዳለች። የደህንነት መኮንኑ ሪፖርት ካደረገ በኋላ የሺልድን ትኩረት ትስባለች። ፊዩሪና ኩልሰን የተባሉ የህግ አካላትም የክሪ ስልጣኗንና ስክሩልስ ወደ ምድር መጥተዋል የሚለውን ክሷን ውድቅ በማድረግ የምርመራ ጥያቄ መጠየቅ ይጀምራሉ። አንደኛው ስክሩልም የባህር አሳሽ በመምሰል ጥይት ይተኩስባቸዋል። ቨርስም ፊዩሪን ወደ መንገድ ዳር ስልክ ማውሪያ ውስጥ በማስገባት ታድነዋለች። ከዚያም ስክሩሉን ለማሳደድ ትሄዳለች። ስክሩሉን በባቡሩ ጣቢያ ውስጥ እያሳደደችው በዕድሜ ገፋ ካሉ ሴት ጋር ትጋጫለች። ከዚያም እሳቸውን አልፋ ባቡር ውስጥ ትገባና ተሳፋሪዎቹን በጥርጣሬ አይን መቃኘት ትጀምራለች። መጽሔት እያነበቡ ወደ ነበሩ አንድ ትልቅ ሰው ትቀርብና ታያቸዋለች። እሳቸውም ሲያዩት ፈገግ ይሉና አልፋቸው ትሄዳለች። ስክሩሉ ቅድም መንገድ ላይ የተጋጨቻትን ሴት መስሎ መልኩን ቀይሮ እንደ ተሳፋሪ ቁጭ ብሏል። ቨርስም ቅድም የተጋጨቻት ሴት ባቡር ውስጥ እንዳልነበረች ታስታውሳለች። እናም ባቡር ውስጥ ያሉትን ሁሉ በሚያስደነግጥ መልኩ በጭካኔ ትመታዋለች። መደባደብ ሲጀምሩም ተሳፋሪዎቹ እሷን ሊያስቆሟት ይሞክራሉ። የዚህ ጊዜ ስክሩሉ ለማምለጥ ይሮጣል። ከዚያም ትውስታዋን የያዘውን
መስታወት መሰል ድንጋይ ታገኛለች። ስክሩሉ ግን ባቡር ጣቢያ ውስጥ በተሰበሰቡ ሰዎች መካከል ያመልጣል። ይህ በእንዲህ እንዳለ ፊዩሪና ኩልሰን ቨርስን በመኪና እያሳደዱ ነው። ከዚያም ኩልሰን አሁንም ብሎክበስተር የተባለው ቦታ ላይ እንዳለ ለፊዩሪ ደውሎ ይነግረዋል። የዚህ ጊዜ ከጎኑ የተቀመጠው ኩልሰን ሳይሆን ስክሩሉ መልኩን ቀይሮ መሆኑን ይረዳል። ከዚያም ስክሩሉ ሽጉጥ ሊተኩሱበት ሲሞክር ፊዩሪ ይዘውና መኪናቸውን እየመጣ ካለው መኪና ጋር በማጋጨት ይገለዋል። ብዙም ሳይቆይ ከአደጋው ሲነቃ በአይኑ አካባቢ መጠነኛ ጉዳት ደርሶበታል። የስክሩሉንም አረንጓዴ አካል ይመለከታል። ይህም የምድር ፍጡር አለመሆኑን ያሳያል። እርዳታ ከመጥራቱ በፊትም ሬሳውን ይሸፍነዋል። በኋላ ላይ ቨርስ ትውስታዎቿን የያዘውን የመስታወት ድንጋይ በመገናኛ መሳሪያ ውስጥ ስታስገባው ይታያል። ከዚያም የምታውቃት አይነት ፊት ያላት ሴትንና የሚያዘወትሩበትን የካፌ ስም ታያለች። የቡና ቤቱንም አድራሻ ከካርታ ላይ ታገኛለች። የስታርፎርስ ዩኒፎርሟ ያልተፈለገ ትኩረት እየሳበ ስለነበር ከእይታ ለመራቅ የሲቪል ልብስና ሞተር ሰርቃ ፓንቾ ቡና ቤት ወደሚገኝበት የካሊፎርኒያ ሮዛመንድ ከተማ ትሄዳለች። ከዚያ በኋላ ፊዩሪ የስክሩሉን አስክሬን ወደ ላብራቶሪ ይወስደውና መርማሪው የአስክሬን ምርመራ ያደርጋል። የሰውነቱ ስርዓተ መዋቅርም በምድር ላይ የሚገኝ እንዳልሆነ ለፊዩሪ ይነግረዋል። አለቃቸው ሺልድ ዳይሬክተር ኬለርም ከቨርስ ጋር እንዲሰራና እንዲከታተላት በመጨረሻም ለሺልድ አሳልፎ እንዲሰጣት ያዘዋል። በተጨማሪም ስክሩሎቹ ቀድሞውንም ሰርገው ስለገቡና ማንንም ማመን ስለማይችሉ ብቻውን እንዲሰራ ያዘዋል። ፊዩሪ ልክ እንደወጣ ኬለር በስክሩሉ መሞት ሲያዝን ይታያል። ይህም ሰው ሳይሆን የስክሩሎቹ አለቃ ታሎስ መሆኑን ያመለክታል። የዚያኑ ቀን በኋላ ላይ ቨርስ ወደ ቡና ቤቱ ትደርስና እሷና ቅድም ያየቻት ሴት ጊዜያቸውን አብረው ሲያሳልፉ ታስታውሳለች። የፔጋሰስ ፕሮጀክት አርማ ያለበት የተዋጊ አብራሪ ምስል ታያለች። ከዚያም ሰራተኛውን የምስሉ መገኛ ቦታ የት እንደሆነ ትጠይቀዋለች። በመሃልም ፊዩሪ ይመጣና መረጃው ሚስጥራዊ እንደሆነ ይነግራታል። ሁለቱም ስክሩል አለመሆናቸውን ለማረጋገጥ እርስ በርስ ጥያቄ ይጠያይቃሉ። እሷም ከመዳፋው የሚወጣውን ፓወር በመጠቀም ታረጋግጣለች። እናም ወደ ፔጋሰስ ፕሮጀክት እንዲወስዳት ትጠይቀዋለች። ወደዚያ እየሄዱ ያለ ስክሩሎቹ በብርሃን ፍጥነት የሚሰራውን ሞተር ዶክተር ዊንዲ ላውሰን እንደሰራች ስለሚያምኑ እሷን እንደሚፈልጉ ትነግረዋለች። እናም ከቁጥጥር ውጪ ከመሆናቸው በፊት እነሱን ማስቆም ይኖርባታል። ፊዩሪ በኔቫዳ ወደሚገኘው የፔጋሰስ ፕሮጀክት ጥምር የናሳና የአሜሪካ ኃይል ተቋም ይወስዳታል። የድርጅቱ ደህንነቶች ቢያስሯቸውም ፊዩሪ ግን ክህሎቱን ተጠቅሞ በሩን ይከፍተዋል። ከዚያም ከተያዙበት ክፍል በመውጣት ወደ መዝገብ ክፍል ያመራሉ። ቨርስን በሩን በፓወሯ ትከፍተዋለች። በመንገዳቸው ላይም ጉስ የተባለች ድመት ያገኛሉ። እዚያም ለብርሃን ፍጥነት ሞተሩ የዶክተር ላውሰንን እቅድ ያገኛሉ። እንዳለመታደል ሆኖ ግን ፕሮጀክቱ ተቋርጧል። ፊዩሪ ጽሑፎቿን አይቶ እብድ ናት ቢልም ቨርስ ግን እሷ ክሪ በመሆኗ የክሪዎችን ጽሑፍ ታውቋለች። ፊዩሪም ከስድስት ዓመት በፊት በብርሃን ፍጥነት የሚሰራው ሞተር ባደረገው ያልተፈቀደ የሙከራ በረራ ዶክተሯና ስሟ ያልተጠቀሰ አብራሪ እንደሞተች ይነግራታል። ሁለቱን ለመጨረሻ ጊዜ በሕይወት ያየቻቸው ማሪያ ራምቦ የተባለች አብራሪ ነች። ቨርስ ላውሰን የተባለችዋ ሴትም በክሸቷ ውስጥ የተገደለችው ሴት እንደሆነች ከምስሉ አይታ ትረዳለች። ስሟ ያልተጠቀሰ አብራሪ ያላት ደግሞ ራሷ ቨርስ መሆኗን ከምስሉ ትመለከታለች። በኋላ ላይ ዮን ሮግን ታናግረውና ለውሰል ማርቬል የተባለች ስውር የክሪ ተልእኮ አባል እንደነበረች እናም ክሪ ጦርነቱን እንዲያሸነፍ የሚረዳውን ቴክኖሎጂ እየሞከረች እንደነበር ይነግራታል። ቨርስም እሷ በሲ 53 ወይም በምድር ላይ ሕይወት እንደነበራት የሚያሳይ ማስረጃ እንዳገኘችና ላውሰን እንደ ጠቅላይ ኢንተለጀንሱ የምታያት ሴት እንደሆነች ትነግረዋለች። እሱም ትውስታዎቿ በስክሩል ተበላሽተው ሊሆን እንደሚችልና ስሜቷ ውሳኔዋ ላይ ተጽዕኖ እንዳያደርግባት ይነግራታል። ሁሉንም ነገር እሷ ወዳለችበት ሲመጡ እንደሚያውቁትም ይነግራታል። ይህ በእንዲህ እንዳለ ፊዩሪ ያሉበትን ቦታ ለኬለር አሳውቆት ስለነበር ኩልሰንን ጨምሮ በኬለር የሚመሩ አካላት ወደ ቦታው ይመጣሉ። ኬለር ፊዩሪን ኒኮላስ ብሎ ይጠራዋል። ብዙም ሳይቆይ ኬለር ስክሩል መሆኑን ፊዩሪ ይረዳና መደባደብ ይጀምራሉ። ኬለርም ታሎስ መሆኑን እየገለጸለት ቨርስ መታ ትመታዋለች። ብዙም ሳይቆይ ኩልሰን ይይዛቸውና ሽጉጥ ይደቅንባቸዋል። ቢሆንም ምንም ባለማድረግ እንዲያመልጡ ይፈቅድላቸዋል። ከዚያም ቆማ የነበረችውን አየር በመጥለፍ የሞቱትን ሁለት ሰዎች ካየችው ራምቤ ከተባለች ሴት ምላሽ ለማግኘት ኒው ኦርሊንስ ወደ ተባለው አካባቢ ወደሚገኘው የራምቤ መኖሪያ ቤት ይሄዳሉ። አሁን ቦታው ላይ ደርሰዋል። ማሪያ ራምቦና ልጇ ሞኒካ ቨርስን በሕይወት በማየታቸው ተገርመዋል። እውነተኛ ስሟ ካሮል ዳንቨርስ እንደሆነም ይነግሯታል። እሷም በአንድ ወቅት ለእነሱ እንደ ቤተሰብ እንደነበረችና ከላውሰን ጋር የሞተች መስሏቸው እንደነበር ይነግሯታል። ቨርስም ምን እንደገጠማትና ምን እንደምታስታውስ ለማሪያ ታስረዳታለች። ሞኒካም ቨርስ ለማስታወስ እየሞከረች ያለውን ነገር የሚያሳዩ የድሮ ፎቶዎችንና እቃዎችን የያዘ ሳጥን ትሰጣታለች። ካሮል ዳን የሚል ጽሑፍ ያለበትን የድሮ መለያዋን ቁራጭ ታገኘዋለች። ከዚያም በድንገት በሩ ይንኳኳል። ፊዩሪና ቨርስ የመጡበትን ጀት ለማየት የመጣ የማሪያ ጎረቤት ነበር። ቨርስ ግን ስክሩል መሆኑን አጥብቃ ትናገራለች። ማርያም ለጎረቤቷ ጥሩ ጊዜ እንዳልሆነ በመንገር በሩን ትዘጋዋለች።
ታሎስ ደግሞ በትክክለኛው አረንጓዴ አካሉ በመገኘት ጊዜያዊ ጥምረት እንዲፈጥሩ ይደራደራል። ኑሪክስ የተባለው ስክሩልም ማርያን በመምሰል ሞኒካን ሲያዘናጋና ያለን። ከዚያ በኋላ ታሎስ ከአውሮፕላኑ አደጋ የተረፈው የመረጃ ሳጥን እንዳለውና መረጃውን በማቀናጀት እንዲረዱት ይጠይቃቸዋል። ታሎስ ጉስን በጣም ፈርቶታል። እናም ጉስ ድመት ሳይሆን ፍሌርክን የተባለ ሌላ ፍጥረት ነው ይላቸዋል። የመረጃ ሳጥኑን ቅጂዎች በማሰማትም ቨርስ በረራው ላይ የሆነውን እንድታስታውስ ያደርጋታል። የጠፈር መንኮራኩር እሷንና ላውሰንን በማጥቃት ትንሽ ባህረ ገብ መሬት ላይ እንዲጋጩ እንዳደረጋቸው ታስታውሳለች። ከአውሮፕላኑም ወርዳ ላውሰንን ለማውጣት ትሞክራለች። ሆኖም ላውሰን ሰማያዊ ደም እየደማች መሆኑን ታያለች። ላውሰንም ትክክለኛ ስሟ ማርቭል መሆኑንና ኋላ ከተባለች ፕላኔት እንደመጣች ትነግራታለች። ከዚያም የኢነርጂ ማዕከሉን ከክሪዎች ለማራቅና ለማጥፋት ትሞክራለች። ነገር ግን ይህን ከማድረጓ በፊት ዮንድራግ ተኩሶ ይገላታል። እሱም ማርቭል እንዳታለለችውና ከስክሮሎች ጋር ወዳጅነት እንደፈጠረች ይናገራል። ከዚያም ዮንድራግ ከጭስ ውስጥ በመውጣት እሷን ሊጎዳት እንደማይፈልግና የኢነርጂ ማዕከሉን ብቻ እንደሚፈልግ ይነግራታል። እሷም ማዕከሉን ለማጥፋት ታፈነደዋለች። በዚህ ምክንያትም ትውስታዋን ታጣና የጠፈር ተፈጥሮን ወይም ችሎታን ትላበሳለች። ዮንድራግም ይህን ተረድቶ ከእነሱ ጋር ወደ ኋላ መሄድ እንዳለባት ይወስናል። ይህን ሁሉ ካስታወሰች በኋላ ታሎስ ክሪዎቹ እንዳታለሏት ይነግራታል። ስክሩሎች መኖሪያ የሌላቸውና ከክሪዎች ያለማቋረጥ የሚሸሹ የመጥፋት አዝማሚያ ላይ ያሉ ፍጡራን ናቸው። ማርቭል አግኝተው የነበረው የኃይል ማዕከል ስክሩሎቹን ደህንነት ወዳለበትና ክሪዎች ወደማይደርሱበት ስፍራ በቀላሉ በፍጥነት የሚወስድ እንደነበር ይናገራል። ቨርስ ያፈነዳችው ደግሞ አንዱን ክፍል ብቻ ስለሆነ እሷ ከረዳቻቸው ዋናውንም ክፍል ማግኘት እንደሚችሉ ያስረዳታል። በዚያው ምሽት ወደ ላብራቶሪ የሚወስዳቸውን የመንኮራኩር ክፍሎች በህዋ ላይ ምድርን እየተሽከረከሩ መሆናቸውን ይረዳሉ። ስለዚህ ኖሪክስ መንኮራኩራቸው ወደ ጠፈር መድረስ እንዲችል መጠገን ይጀምራል። በተመሳሳይ ጊዜ ቨርስ ስሟን ወደ ቀድሞ ስሟ ካሮል ትመልሰዋለች። በተጨማሪም ማርያ ለጉዞው እንደ ረዳት አብራሪ ሆና እንድታግዛት ታግባባታለች። ቨርስ የድሮውን የአሜሪካ አየር ኃይል ልብሷን በመጥቀስ የደንብ ልብሷን ወደ ሰማያዊ ቀይና ቢጫ እንድትቀይርላት ሞኒካን ትጠይቃታለች። ይህም ከዚህ በኋላ ከክሪዎች ተርታ ለመሆኗን ያሳየናል። በማግስቱ ዮንድራግ ቨርስን ለማግኘት ወደ ምድር ይመጣል። ነገር ግን ያገኘው ቨርስን ሳይሆን ስክሩል መሆኑን ተረድቶ በፍጥነት ይገድለዋል። ከዚያም ሮናንን አግኝቶ ስክሩሎች ወደ ምድር ሰርገው እንደገቡና እነሱን ለማጥፋት ወዲያው እንዲመጡ ይነግራቸዋል። በኋላ ላይ ቨርስ፣ ፊውሪ፣ ታሎስ፣ ማርያና ጉስ የተጠገነውን መንኮራኩር ክሪ ኢምፔሪያል ክሩዘር ወደ ተባለው የማርቨል ቤተ ሙከራ ይዘው ይሄዳሉ። ወደ ውስጥ እንደገቡ ቨርስ የኃይሉ ዋና ምንጭ የሆነውን ቴሰራክት ታገኘውና ለጥንቃቄ በማለት ምሳቃ ውስጥ ከተዋለች። ቴለስም እንግዳ የሆነ ጥሪ ያደርጋል። በዚህ ጊዜ የተቀሩት ስደተኛ ክሪዎች ከተደበቁበት ይወጣሉ። ከባለቤቱና ከልጁ ጋርም ይገናኛል። በሺ የሚቆጠሩ ስክሩሎችም በጠፈር ዙሪያ ተበታትነው እንደሚገኙ ይነግራታል። እናም እነሱን ለማግኘት እንድትረዳቸው ይጠይቃታል። ከዚያም በድንገት ስታር ፎርሶች ጥቃት ይሰነዝሩባቸዋል። ቨርስም ዮንድራግ ስላታለላት ትጋፈጠዋለች። እሱም በአንገቷ ዙሪያ የተቀበረውን መሳሪያ በመጠቀም ፓወሮቿን እንዳትጠቀም ያረጋታል። እሷም ካለ ፓወሯ ልትጋፈጠው ትሞክራለች። ነገር ግን ይመታትና በቀላሉ ራሷን ትስታለች። በመቀጠል ከጠቅላይ ኢንተለጀንሷ ጋር እንድትገናኝ ያስራታል። ጓደኞቿንና የተቀሩትንም ክሪዎች እንደ እስረኛ አድርገው ይወስዳቸዋል። ጉስ ድመት ሳይሆን ፍሌርክን የተባለ ፍጥረት በመሆኑ ከፍተኛ ስጋት ስለሆነባቸው እሱንም ይይዙታል። የምሳቃውንም ይወስዱታል። ቨርስ ጠቅላይ አዛዧን በመደባደብ አሸንፋ ልታጠፋት እየሞከረች ነው። አሁን ያላትን ማንነት ልታገኝ የቻለችው በክሪ እንደሆነ ጠቅላይ አዛዧ ጥብቃ ብትነግራትም ቨርስ ግን ለመቀበል ፈቃደኛ አልሆነችም። እናም ትክክለኛ ስሟ ካሮል እንደሆነ ትናገራለች። ጠቅላይ አዛዧ የምትሰነዝርባትን ፓወር በመቋቋም አንገቷ ላይ የቀበሩትን መሳሪያ ታስወግዳለች። ፓወሮቿ በሙሉ አቅሟ እንዲደርሱ በማድረግም አዛዧን ታጠፋታለች። ከዚያም ጠባቂዎቹን አስወግዳ ስክሩሎቹንና ጓደኞቿን ነጻ ታወጣለች። የምሳቃውንም በመያዝ ፊውሪ ቴሰራክቱን እንዲወስደው ትነግረዋለች። ነገር ግን ከዚያ በፊት ጉስ ቴሰራክቱን ይውጠዋል። ይህን ሲመለከቱ ፊውሪና ማርያ ይደነግጣሉ። በመጨረሻም ጉስ የእውነትም ድመት አለመሆኑን ይረዳሉ። ከዚያም ቨርስ ጠላቶቻቸውን እስከምታዘናጋ ድረስ ጉስንና ስክሩሎቹን ይዘው እንዲሄዱ ትነግራቸዋለች። ከዚያም ምሳቃውን ለመውሰድ በሚያደርጉት ፍልሚያ ቨርስ ከስታርፎርስ አባላት የሚሰነዝሩባቸውን ጥቃቶች እያመለጠች ቦታውን በማፈራረስ ከፍርስራሹ ስር ትጥላቸዋለች። ብሩንሼርን ራሱን ታስተውና የክሪ ወታደሮችን በፓወራ ትጎዳቸዋለች። የሚንረቫን ተኩስ አመልጣም ጉዳት ታደርስባታለች። ብሩንቻርና ቦራት ሊፋለሟት ቢሞክሩም አሁንም ግን አልቻሏትም። ከዚያም ዮንድራግ ራሱን ከፍርስራሹ ስር አውጥቶ ብቻውን ይፋለማታል። ምሳቃው ባዶ መሆኑን ካየ በኋላም ብሩንቻርና ቦራት ከእሷ ጋር እንዲደባደቡ አድርጎ እሱ ስክሮሎቹን ለመያዝ ሮጦ ይወጣል። ብዙም ሳይቆይ ቨርስ ሁለቱንም እንደገና ታሸንፋቸዋለች። ማርያና ፊውሪ ወደ መጡባት የጠፈር መንኮራኩር በመሄድ ላይ ያሉ ብዙ የክሪ ወታደሮች ያስቆሟቸዋል። ጉስ ግን ወዲያው ሁሉንም ይውጣቸዋል።
ከዚያ በኋላ ከሌሎች ሁለት ተጫማሪ የክሪዮት ታደሮች ጋር ፊልፊት ይገናኛሉ። ፊዩሪም ጉስ እንዲበላቸው ለማድረግ ይሞክራል። ጉስ ግን ስላልበላቸው ተስፋ ይቆርጣሉ። የክሪዮት ታደሮችም ወደ ህዋ ወደሚወስዳቸው መንኮራኩሪያ ደርሷቸዋል። አንደኛው ወታደርም ፊዩሪን እንዲረጋጋ ይነግረዋል። በዚህም ታሎስ መሆኑን ይረዳል። በተጨማሪም ቴሰራክቱ የት እንዳለ ይጠይቀዋል። ፊዩሪም ጉስ እንደዋጠው ይመልስለታል። ይህ በእንዲህ እንዳለ ስክሩሎቹ ከማሪያና ፊዩሪ ጋር ወደ መንኮራኩሩ በመግባት እያመለጡ ነው። ሆኖም ታሎስ በዩንሮግ በተተኮሰ ጥይት ይመታና መከላከል እንዳይችል ይሆናል። ማርያም መውጫቸውን የዘጋውን የክሪዎች መንኮራኩር በጥይት መታ ከፈነዳቸው በኋላ ያመልጣሉ። ነገር ግን ዩንሮግ ሚንረቫ የተባለችው ባልደረባውን በተጠባባቂ መንኮራኩራቸው እንድትከተላቸው ያዛታል። ከዚያም ዩንሮግ በሌላ መንኮራኩር ለማምለጥ ሲሞክር ቨርስቲ ይዘዋለች። እሱም ተኩሶባት እንድትወድቅ ያደርጋል። ወደ ምድር እየወደቀች እያለን ፓወሯን ትቆጣጠርና ሳትጎዳ መሬት ላይ ትወርዳለች። ሚንረቫ የነ ማርያን መንኮራኩር ሙጃቭ ወደ ተባለ በረሃ እንዲሄድ ታደርጋለች። ያም ሆኖ ማርያ የበረራ ችሎታዋን በመጠቀም በተሳካ ሁኔታ ትሸሻትና በጥይት ደብድባ ታፈነዳታለች። ከዚያም ዩንሮግ መጥቶ በጥይት ይመታቸዋል። ነገር ግን ቨርስ ትመጣና ወደ መሬት ትከሰክሰዋለች። በድንገት ሮናን የተባለው አዛዥ መጥቶ ተወርዋሪ የጦር መሳሪያዎችን ይለቅባቸዋል። ቨርስም ከመካከላቸው አንዱን አቁማ ወደ ሌሎቹ ሚሳኤሎች በመወርወር ሰንሰለታዊ ፍንዳታ ፈጥራ ሚሳኤሎቹን በሙሉ ታጠፋቸዋለች። ከዚያም ሮናን የምድር መከላከያ ስርዓት ሳይሆን ቨርስ መሆኗን ይገነዘባል። በተጨማሪም እንዲያስወግዷት ሰዎቹን ያዛቸዋል። ትናንሾቹን መንኮራኩሮችና አንዱን የክሪ መንኮራኩር በቀላሉ አመልጣ ታጠፋቸዋለች። በዚህም ቡድኑ ወደ ኋላ ያፈገፍጋል። ምድር ላይ ካረፈች በኋላም ዩንሮግ ለፍልሚያ ይጋብዛታል። በቅጽበት በፓወሯ ቀማቢስ ታደረገውና ኋላ መታ ሁሉንም እንደምትጨርሰው በመግለጽ ከማስጠንቀቂያ ጋር ወደ ኋላ ትመልሰዋለች። ይህ በእንዲህ እንዳለ ፊዩሪ ጉስ ከጠባቂዎቹ ስላዳናቸው አቅፎ እያወራው እያለ ባለማወቅ የግራ አይኑን በጥፍሩ ባጭሮ ያሳውረዋል። ታሎስ ከጉዳቱ እስኪያገግም ድረስ ስክሩሎቹ በማርያ ቤት ውስጥ በጊዜያዊነት ያርፋሉ። ቨርስም መኖሪያ ፈልገው እንዲያገኙ እንደምትረዳቸውና ማርቨል የጀመረችውን ከግብ እንደምታደርስ ትነግራቸዋለች። ከስክሩሎች ጋር ምድር ለቃ ከመውጣቷ በፊት ፊዩሪ ቴሰራክቱን ምድር ላይ እንዲጠብቅ ትነግረዋለች። በድንገተኛ ጊዜ እንዲደውልላትም የግንኙነት መሳሪያ ትሰጠዋለች። ሞኒካም ትታው ሄዳ የነበረውን የቆዳ ጃኬት ትሰጣትና ቨርስ እሷንና ማርያን ተሰናብታ ከስክሩሎቹ ጋር ትሄዳለች። በመጨረሻም ፊዩሪ እንደ ቨርስ ያሉ ባለፓወሮችን ለማግኘት የሚያደርገውን የጥናት ስም በቨርስ የአየር ኃይል ምልክት በመነሳትና ለክብሯ ሲል ስሙን ወደ አቬንጀርስ ኢኒሼቲቭ ይቀይረዋል። በኋላ ላይ ጉስ የፊዩሪ ዴስክ ላይ ወጥቶ የዋጣውን ቴሰራክት ይተፋዋል። ከጊዜያት በኋላም ስቲቭ ሮጀርስ፣ ናታሻ ሮማኖቭ፣ ብሩስ ባነር እና ጄምስ ሮድስ ፊዩሪ ከመሄዱ በፊት የተወውን የግንኙነት መሳሪያ ቆመው ይመለከታሉ። ከዚያም በድንገት ቨርስ ከፊታቸው ትመጣና ፊዩሪ ያለበትን ቦታ ከጠየቀቻቸው በኋላ ፊልሙ ያልቃል።